ሰላም ሰላም ውድ የፊዚክስ ፎር ኢትዮጵያ ዩትብ ቻናላችን ቤተሰቦች እንዴት ናችሁ ዛሬ በዚህ ቪዲዮ የአዲስ አበባ ዩኒቨርሲቲ ጀነራል ፊዚክስ ፍሬሽማን ኮርስ ፋይናል ኤግዛም ጥያቄዎችን ይሰራላችው አለው በዚህ ቪዲዮ የሚሰራላችሁ ሾርት አንሰር ጥያቄዎችን ነው ከዚህ በፊት በሌላ ቪዲዮ መልትፕርቸች ጥያቄዎችን ሰርችላችው አለው በዚህ ቻናል ታገኙታላችሁ ማለት ነው ስለዚህ ወደ ሾርት አንሰሩ ሲንገባ ሾርት አንሰሩ አስር ጥያቄ ነው ስለዚህ በዚህ ቪዲዮ አስር ጥያቄዎችን ከቨር አድርግላችኋለሁ እስከ መጨረሻው አብራችሁኝ ቆዩ አንደኛ ጥያቄ ዘ ሞመንቱ ኦፍ አን ኦብጀክት ኢዝ ኢንክሪዝድ ባይ ፋክተር ኦፍ 4 ኢን ማግኒቲዩድ ባይ ዋት ፋክተር ኢዝ ኢትስ ካይኔቲክ ኢነርጂ ቼንጅድ ስለዚህ የአንድ ኦብጀክት ሞመንተም ከኢኒሻል ሞመንተም በአራት እጥፍ ሲያድግ የዚህ ኦብጀክት ኪኔቲክ ኤነርጂ በምን ያህል ጀንጅ ያደርጋል ነው ስለዚህ እንደ ጊቨን የምናወጣው የኦብጀክቱ ሁለተኛው ወይም ፋይናል ሞመንተም ወይም ፒቱ ብንል አራት ሲባዛ ኢኒሻል ሞመንተም ነው ጊቨን ስናወጣ ማለት ነው ስለዚህ የኦብጀክቱ ኢኒሻል ሞመንተም ፋይናል ሞመንተም ከኢኒሻሉ በአራት ጥፍ ያድጋል በዚህን ጊዜ ከኔቲክ ኢነርጂው በምን ያህል ቼንጅ ያደርጋል? ይሄ ማለት ከኔቲክ ኤነርጂ ቱ በኔቲክ ኤነርጂ ኢን ኦፍ ኔቲክ ኢነርጂ 1 ለዚህ ጥያቄው ይሄ ነው ማለት ነው ኬኔቲክ ኤነርጂ ቱ በምን ያህል ቼንጅ ያደርጋል? ከኒሻል ከኔቲክ ኤነርጂ ማለት ነው እዚህ እነዚህን ጊቨኖች ይዘን ወደ ጥያቄውን ሶልቭ ለማድረግ መጀመሪያ ሞመንተም ኢኬጅን ምንድን ነው ከኔቲክ ኤነርጂ ኢኬጅን ምንድ ነው ወደሚለው ስንሄድ ሞመንተም ማለት ማስ ታይምስ ቬሎሲቲ ነው ከኔቲክ ኤነርጂ ደግሞ ማለት ሀፍ ታይምስ ማስ ታይምስ ቬሎሲቲ ስኬር ነው እዚህ እነዚህን ኢኬጅኖች ስናይ ሁለቱም ኳንቲቲዎች ሞመንተምን ማስና ቬሎሲቲ ላይ ነው ዲፔንድ የሚያደረገው ከኔቲክ ኤነርጂም ማስና ቬሎሲቲ ላይ ነው ዲፔንድ የሚያደርገው ስለዚህ የሞመንተምን እና የኬኔቲክ ኤነርጂን ሪሌሽንሺፕ ማግኘት እንችላለን ማለት ነው ሶ በዚህ ፎርሙላ መሰረት ይህን በሌላ መንገድ ኢንተርፕሬት ስናደርግ ኬኔቲክ ኤነርጂን እንዲህ ማድረግ እንችላለን ከኔቲክ ኤነርጂ ኤም ቪ ዘሆል ስኬር ዲቫይድድ ባይ ቱኤም ማለት እንችላለን ኤን ኬጅን አሁን ከዚህ ጋር ተመሳሳይ ነው ምክንያቱም ኤምቪ ሆል ስኬር ማለት ኤምስኬር ቪ ስኬር ስለሆነ ይሄ አንዷ ኤምስኬር ትኛዋን ምስኬር ስታጠፋ ተመልሶ ይህንን ኬጅን ይሰጥልናል ማለት ነው ስለዚህ አሁን በዚህ መሰረት እቺ ኤምቪ ማለት የሞመንተም ኬጅን ስለሆነች ሶ ኤምቪ ቦታ ሞመንተምን አመተን እንከታለን ለዚህ ኢንተርሚስ ኦፍ ሞመንተም ኬኔቲክ ኤነርጂን ስንጽፍ ሞመንተም ስር ኦበር ቱኤም ይሆናል ማለት ነው ኬኔቲክ ነርጂ ማለት ለዚ በዚህ መሰረት ሳብስክሪፕታቸውን የቀያየርን ብጽፍ ንኬጅን ይህማለት ኬኔቲክ ኤነርጂ ዋን ማለት ሞንተም ዋን ስር ኦቨር ቱኤም ነው ኦበር ቱኤም ሌላው ደግሞ ኬኔቲክ ኤነርጂ ቱ ደግሞ ማለት ሞመንተም ቱ ስኬር ቱ ኤም ነው ማሱ ኮንስታንት ነው ተመሳሳይ ኦብጀክት ነው ስለዚህ ሞመንተም ቱ ደግሞ ማለት ጊቨን ላይ ተሰጥቶናል ሞመንተም ቱ ማለት ፎር ታይምስ ሞመንተም ዋን ነው በዚህ መሰረት እዚ ኢኩዌሽን እዚ ፒ ቱ ቦታ ፎር ፒ ዋንን አመተን ብንከት ጂ4ፒ1 የገባችው በሞመንተም ቱ ቦታ ነው እዚች ቦታ ማለት ነው ምክንያቱም ሞመንተም ቱ ፎር ታይምስ ፒ1 ስለሆነ ጊቨኑ ላይ ያገኘ ነው ሰው አሁን ከኔቲክ ኢነርጂ ቱ 16 ፒ1 ስኬር ቱ ኤም ይሆናል ቅድም ደግሞ ኢኬጅን ዲፋይን ፒ1 ስኬር ኦቨር ቱኤም ኤም ቺ ኳንቲቲ ደግሞ ማለት ኬኔቲክ ኤነርጂ ዋን እንደ ማለት ነው ስለዚህ ፒ ዋን ስኬር ኦቨርቱ የሚቦታ ኬኔቲክ ኤነርጂ ዋንን ብንከት ኬኔቲክ ነርጂ ቱ ሚን ይሆናል ማለት ነው አስራ ስድስት ኬኔቲክ ነርጂ ዋን ይሆናል ስለዚህ አሁን ኬኔቲክ ኤነርጂ ቱና ዋንን ሌሽን በተጠየቅነው መሰረት አገኘን ማለት ነው ሰው ኬኔቲክ ኤነርጂ ቱ አስራ ስድስት ጥፍ ያደድጋል ማለት ነው ሞመንተም በአራት እጥፍ የሚያደርግ ከሆነ ከኔቲክ ኤነርጂ በ16 ጥፍ ያደርጋል ስለዚህ እዚች ዳሽ ውስጥ የምንሞላው 16 ነው ማለት ነው ሁለተኛ ጥያቄ ዘሎው ዛት ዲፋይንስ ቴምፐሬቸር ይዝ ዳሽ ነው የሚለው ምንድነው ቴምፕሬቸርን ዲፋይን የሚያደርጉ ግለው ማን ነው ይሄ ያው ኦቢቪየስ ነው ዚሮዝ ሎ ኦፍ ዳይናሚክስ ነው ምክንያቱም ዚሮዝ ሎ ኦፍ ዳይናሚክስ የሚለን ሶስት ኦብጀክቶች ቢኖሩን እነሱም ኤ ቢ ሲ የ እና ቢ ተምፕሬቸር እኩል ቢሆን ተምፕሬቸር ኦፍ ኤ ና ተምፕሬቸር ኦፍ ቢ እኩል ቢሆን ደግሞ ተምፕሬቸር ኦፍ ሲ እና ተምፕሬቸር ኦፍ ሲ እና ተምፕሬቸር ኦፍ ኤ ቢሆን ተምፕሬቸር ኦፍ ቢ እና ተምፕሬቸር ኦፍ ሲ እኩል መሆን አለባቸው ነው የሚለው ስለዚህ ይሄ ዚሮ ሎ ኦፍ ተርሞዳይናሚክስ ነው እና እንደምታዩት ሎው ዲፋይን የተደረገው ኢንተርሚስ ኦፍ ተምፕሬቸር ነው ቴምፕሬቸር ዲፋይን ሲደረግ ምንድነው የአንድ ኦብጀክት ሆትነስ ወይም ኮልድነስ የሚለካበት ነው ሶ ያንን ኮንሰፕት የምናገኘው ከዚህ ከዜሮ ዝሎ ኦፍ ዳይናሚክስ ነው ማለት ነው ሶስተኛ ጥያቄ አን ኦብጀክት አታችድ ቱ ዋን ኢንድ ኦፍ ስፕሪንግ ሜክስ 20 ኮምፕሊት ቫይብሬሽንስ ኢን ቴን ሰከንድ ሳንግላር ፍሪኬንሲ ኢዝ ጊቨኑ ምን ተሰጥቶናል ከነዚህ ከሁለት ከነምበር ኦፍ ሳይክል ወይም ቫይብሬሽን አለ ከዛ ታይም አለ ከዚህ ፍሪኬንሲ ማግኘት እንችላለን ፍሪኬንሲ ማለት ነምበር ኦፍ ሳይክል ወይም ነምበር ኦፍ ኦሲሌሽን ፐር ታይም ነው የዚህ በተያገው መሰረት አንድ ኦብጀክት በስፕሪንግ ላይ ታሽተ የተደረገው ሀያ ኮምፕሊት ቫይብሬሽን በ10 ሰከንድ ውስጥ ሀያ ጊዜ ቫይብሬት አድርገዋል ስለዚህ ነምበር ኦፍ ሳይክል ሀያ አለ ታይም ደግሞ 10 ሰከንድ አለ ፍሪኬንሲ ስንት ይሆናል ማለት ነው ሁለት ፐር ነው ወይም ሄርዝ ማለት እንችላለን ሶ አንጊላር ፍሪኬንሲ የተጠየቀው አንጊላር ፍሪኬንሲ እና ኖርማል ፍሪኬንሲ ነው ፎርሙላ አለ እሱም ቱፓይ ፓይ ኤፍ ነው አንጊላር ፍሪኬንሲ ሲምቦሉ ኦሜጋ ነው እዛ ፎርሙላው ፍሪኬንሲ የሚያገናኘው ደግሞ ቱፓይ ታይምስ ፍሪኬንሲ ነው

ወይም ቲ ኦን ኤርዝ ብንል ዋን ሰኮንድ ቲኢ ቲ ወይም ፔሬድ ኦንኤርዝ ነው ዋን ሰከንድ ግራቪቲ አለን ጂ ዚኮልቱ ጂኤርዝ ብለን ብንይዝ ጂኢ ጂኤርዝ ብለን ብንይዝ ግራቪቲ ኦን ኤርዝ ማለት ነው ከዛ ደሞ የተሰጠን ሌላ ጊቫን ደግሞ የሆነች ፕላኔት አለች የዛች ፕላኔት ግራቪቲ ከኤርዝ ግራቪቲ ዲቫይድድ ባይ ናይን ነው ሶ ጂፒ የዛች ፕላኔት ግራቪቲ ጂፒ ብንል እሱ ደግሞ ጂኤርዝ ዲቫይድድ ባይ ናይን ነው የተሰጠን ሌንግዝ ተመሳሳይ ነው ሁለቱም ጋር ሌንግዝ ኤል ሌላ ደግሞ የተጠየቅ ነው ፔሪድ ኦፍ ዘ ፕላኔት የዚህ የማናቃት ፕላኔት ላይ ይሄ ሲምፕል ፐንዱልም ፔሬዱ ስንተ እንደሚሆን ነው የተጠየቅ ነው በዚህ ጊቨን መሰረት ፔሪዱ እንፈልጋለን ማለት ነው የሲምፕል ፐንዱለም ፔሬድ ጀነራሊ የሚሰጠው ፔሪድ ቲዚኳልቱ ቱፓይ ታይምስ እስሩት ኦፍ ሌንግዝ ባይ ግራቪቲ ነው የሲምፕል ፐንዱለም ፔሪድ ማለት ነው አሁን ይሄም ፔሬድ ለሁለቱ ፕላኔቶች ማለትም ፕላኔት ኤርዝ እና ለማናውቃት ፕላኔት ድፋን ይዘነዋል ከዛ ታይምስ ሌንግዙ ሴም ሌንግዝ ነው የሚለው ሁለቱም ፕላኔት ላይ ሲምፕሊ እል እንበል ከዛ ጂ ደግሞ ቲኢ ላይ ጂ ነው የምንጠቀመው ጂኢ ማለት ግራቪቲ የሆነ ኤርዝ ማለት ነው ሌላ ደግሞ አዲሱ ፕላኔት ቲፒ ብንል አዲሱ ፕላኔት ላይ የሚኖረው ፔሪድ ቲፒ ብንል የሱ ኢኩዌሽን ደግሞ ቱፓይ ፓይ ኦፍ ለንግስ ተመሳሳይ ነው ኦቨር ጂፒ ጂፒ ደግሞ ማለት በዛ ፕላኔት ላይ ያለው የግራቪቲ መጠን ማለት ነው ሶ ጊቨን አለን ጊቨን ደግሞ ጂፒ ኢኩዋል ቱ ጂኢ ኦቨር 9 ነው ይሄ ማለት በዛ አዲስ ወይም በማናቆ ፕላኔት ላይ ያለው ግራቪቲ ኤርዝ ላይ ያለው ግራቪቲ ሲካፈል ዘጠኝ ተብሎ ነው የተሰጠን ሶ እዚህ ፎርሙላ ጂፒ ቦታ ጂኢ ኦቨር ናይንን ብናስገባ ቲፒ ዚኳልቱ ቱ ፓይ ዲቫይድ ባ ኦቨር ጂፒ ቦታ ጂኢ ኦቨር ናይን የሁሉ ነገር እስሩት ውስጥ ነው ያሉት ለዚህ ይን ከን ሲምፕሊፋይ ስናደርግ እቺ ዘጠኝ ወደዚ መምጣት ትችላለች ምክንያቱም በሌላ አበባል ለንግዝ ኦበር ግራቪቲ ኦፍ ኤርስ ኦቨር ናይን ስለሆነ ይሄ ማለት በማስህግ እንደሚታወቁት የታችኛው ላይ ይወጣል ዘጠኝ ኤል ኦቨር ጂ ኤርዝ እንደማለት ነው ሶ ይህንን ስኬር አመተን ስንከት ዘጠኝ ከስኬር መውጣት ይችላል ሲወጣ ደግሞ ሶስት ይሆናል ሶ ቲፒ እዚኳልቱ ሶስት እንቱ ቱፓይ ስኬሩቶፍ ኦቨር ግራቪቲ ኦፌርዝ ይሆናል ማለት ነው እዚችስሩ ብራኬት ውስጥ ያለችውን ነገር ቅደም ዲፋይን አርገናታል እሷም ቲኢ ነች ቱፓይ ታይምስ ቲኢ ወይም ፐሪድንኤርዝ ኦበር ግራቪቲ ስለሆነ አሁን ያገኘና ኬጅን ያለችውን እቺን ተርም በዚ በቲ መተካት እንችላለን ማለት እዚ ነገር በቲኢ ዝንጠካ ቲፒ ዚኳልቱ ሶስት አለች ሶስት ኦፍ ጥያቄው ላይ ፔሬድ ኦፍ ኤርዝ ተሰጥቶናል እሱም ዋን ሰከንድ ነው የሚለው ስለዚህ ፔሪድ ን ኤርስ ዋን ሰከንድ ቦታ ዋን ሰከንድ ስናስገባ ሶስት ባዛ አንድ ሶስት ነው የሚሆነው ስለዚህ ሶስት ሰከንድ ይሆናል ማለት ነው ስለዚህ ላይ የምንሞላው ሾርት ሶስት ሰከንድ የሚል ይሆናል አምስተኛ ጥያቄያችን The tiny styrofoam ball is suspended on a thread test shows it gets attracted to positively charged rod and also negatively charged rod the net charge on the tiny styrofoam ball is the styrofoam ball when plastic quasallen equals positive on a, positively charged ion object ሲቀርቦ አትራክት ይደረጋል እንደገና ለኔጌቲቭ ኦብጀክትም አትራክት ይደረጋል በዚህ ቦል ላይ ያለው ኔት ቻርጅ ምን ይሆናል ነው ሶ ቦሉ እንደዚህ ነው ብንል እና ፖዘቲቭ ቻርጁ ደግሞ እንዲህ አለ ኔጌቲቭ ቻርጁን ደግሞ በዚህ በኩል እናስቀምጥ ፖዚቲቭ ቻርጅ እዚህ ደግሞ ኔጌቲቭ ቻርጅ ሶ ኔጌቲቭውን ስናቀርቡ ወደ ኔጌቲቭ ያዘነብላል ወይም አትራክት ይደረጋል ፖዚቲቭውንም ስናቀርበው እንደዚሁ አትራክት ይደረጋል እዚህ እንደምታውቁት ሁለት ቻርጆች አትራክት የሚደራረጉት ቻርጃቸው ኦፖዚት ከሆነ ብቻ ነው ስለዚህ ይሄ ቦል ለዚህ ቻርጅ አትራክት የሚደረገው ለኔጌቲቭ ቻርጅ ማለት ነው እዚህ ፖዘቲቭ ቻርጅ ካለ ነው እንደገና እራሱ ተመሳሳይ ቦል ለዚህ ቻርጅ አትራክት የሚደረገው ለዚህ ለፖዘቲቭ ቻርጅ ማለት ነው በዚህ ቦል ላይ ኔጌቲቭ ቻርጅ ካለ ነው ሰ መጀመሪያ ቦሉ በሁለቱም ቻርጅ አትራክት የሚደረግ ከሆነ በጥያቄያችን መሰረት በሁለቱም ቻርጅ አትራክት ይደረጋል ነው የሚለው አትራክት የሚደረግ ከሆነ መጀመሪያ ቦሉ ኒውትራል ነበረ ይህም ማለት አንድ ኦብጄክት ኒውትራል ነው ማለት ኔት ቻርጅ ዜሮ ከሆነ ነው ስለዚህ ዘኔት ቻርጅ ሆነ ታይኒስትሮፎን ፖሊዝ ዜሮ የሚል ይሆናሉ ማለት ነው መልሱ ስድስተኛ ጥያቄ ቱ ኢኳል ፖንት ቻርጅስ ኪ ቱ ኮሎምብ አር ሎኬትድ አት ዘ ቨርቴክስ ኦፍ አኒኪሌትሬል ትሪንግል ኦፍ ሳይድ ኤዝ ኢኳል ቱ ዋን አሲሆን ዘፊገር እንደምታዩት የሆና ሁለቱ ቻርጆች እነዚህ ናቸው ቨርተክስ ላይ የተቀመጡት ማግኒቱዳቸው ሁለት ኮሎምብ ነው የሚለው እና ጥያቄው ደግሞ የሚለን ዘ ወርክ ደን ቱ ብሪንግ ቴስ ቻርጅ ኪ ዊች ዝ ኢኳል ቱ ዜሮ ናኖ ኮሎምብ ፍሮም ኢንፊኒቲ ቱ ፖንት ፒ ኢዝ እዚ ፖንት ፒ ሶሪ ላልታየችም ግን ያለችው እዚች ፖንት ላይ ነው ቶፕ ኦፍ ማለት ነው እዚህ የሆነች ፖዘቲቭ ቻርጅ q ከሆነ ኢንፊኒቲ ዲስታንስ እዚች ፖይንት ላይ አመጥቶ ለማስቀመጥ የምንሰራው ስራ ወይም ወርክ ምን ይሆናል ነው የሚለው አሁን እንደምታዩት እነዚህ ሁለቱ ቻርጆች ፖዘቲቭ ቻርጅ ናቸው ከኢንፊኒቲ ዲስታንስ የምናመጣት ቻርጅም ፖዘቲቭ ቻርጅ ነው ያላት እንደምታውቁት ደግሞ ሁለት ፖዘቲቭ ቻርጆች ሪፐልሽን ፎርስ ነው ያላቸው ስለዚህ በሁለቱ ኦፖዚት ቻርጅ መካከል ያለው ፎርስ ሪፐልሲቭ ስለሆነ እቺን ቻርጅ ከሆነ ኢንፊኒቲ ዲስታንስ እዚህ ቦታ ስናስቀምጥ እነዚህ ሁለቱ ቻርጆች እኛ ላይ ሪፐልሲቭ ፎርስ አፕላይ ያደረጋሉ ማለት ነው ስለዚህ እቺን ቻርጅ ከሆነ ኢንፊኒቲ ዲስታንስ እዚች ፖይንት ላይ ለማስቀመጥ የምንሰራው ስራ ፎርሙላ አለው ያ ፎርሙላው ደግሞ እንደምታውቁት ወርክ ደን ማለት ቻርጅ ታይምስ ፖቴንሻል ነው ቻርጅ ታይምስ ፖቴንሻል ነው ፖቴንሻል ደግሞ ማለት እዚች ፖይንት ላይ በእነዚህ ቻርጆች ምክንያት የሚኖረው ፖቴንሻል የሚፈለገው እንደምታውቁት ቪ ማለት ኬ ኪው ዲቫይድድ ባይ አር ነው አንድ ፖይንት ላይ የሆነ ፖቴንሻል ሲንፈልግ የምንጠቀመው ኬጅን ይሄ ነው አሁን እቺ ፖቴንሻል የነዚህ ቻርጆች በነዚህ ቻርጆች ምክንያት እዚች ፖይንት ላይ የሚኖረው ፖቴንሻል ነው እዚች ላይ የሚኖረው ፖቴንሻል ነው ማለት ነው ሶ ሁለት ቻርጆች አሉን የነሱን ፖቴንሻል እንፈልጋለን መጀመሪያ ከዛ በኋላ ወርክ ደን ለማግኘት ይህን ፎርሙላ እንጠቀማለን እቺ ቻርጅ ከዛ ከኢንፊኒቲ ዲስታንስ የምናመጣት ቻርጅ ነች እቺ ፖቴንሻል ደግሞ ቪ በእነዚህ በሁለቱ ፖይንት ቻርጆች ምክንያት እዚች ፖይንት ላይ የምኖረው ፖቴንሻል ነው ማለት ነው ሶ መጀመሪያ ፖቴንሻሎችን ስንፈልግ ቪ ዋን ኢዚኳልቱ ኬ ኪ ዋን ኦቨር አር ዋን ብለን ብንወስድ ሁለቱ ቻርጆችያለ አንድ ቻርጅ ዋንን ይሄርገን ብንወስድ ከዚ ፖንት ፒ ከዚች ፖይንት ኤ ነው የሚትሪቆ ስለዚህ ማግኒቱድ ኪው ነው ሁለት ኮሎም ባለ ሶ። ከ ደግሞ ዘጠኝ ስባዛ 10 ፓወር ኦፍ ናይን ነው ቫልዩ ኮንስታንት ስለሆነች ማለት ነው የቻርጅ ኪው አንዷን ኪው ነው እሷም ሁለት ኮሎምብ ነው ያላት ዲቫይድድ ባይ ኤ የኤ ደግሞ ተሰጥቶናል 1 ሜትር ሰው ስንከት 1 ሜትር ስለዚህ ዘ ስባዛ ሁለት ሲካፈል እንትሆናል 1ራ8ንት ስባዛ ቴን ዘፓሮፍ ናይን ቮልት ሆናል የፖቴንሻል ዩኒት ቮልት ነው ቪ ዋ እዚኳልቱ 1ራ8ንት ስባዛ ቴን ሬስቱ ቮልት ነው ደሞ ኬ ኪዩ ቱ ኦበር አርቱ ነው ቪቱ ደግሞ የምንለው በዚች ቻርጅ ምክንያት እዚች ፖንት ላይ የሚኖረን ሌላ ፖቴንሻል እሱም ደግሞ የምንፈልገው የፖቴንሻል ፎርሙላ ጀነራሊ ኬኪዩ ኦቨርቱ ብለናል ኦቨር አር ብለናል ቪቱ ካልን ከኮንስታንት ነች እቺ ኪዩ ትሆናል አር ትሆናለች ሶ አሪቱ ማለት አሁንም ተመሳሳይ ዲስታንስ ኤ ነው ኪው ተመሳሳይ ኪው ሁለት ኮሎምብ ናት። ስለዚህ እነዚህ ፎርሙላዎች ውስጥ ስናስ ዘንካት ዘጠኝ ሲባላ ናይን ቻርጅ ደግሞ ሁለት ኮሎምብ ዲቫይድድ ባይ አር ደግሞ ኤ ጋር እኩል ነች ኤ ደግሞ ዋን ሜትር ስለሆነች ዋን ሜትር ተመሳሳይ ነው ቪቱ እና v1 ማለት ነው 18 v2 18 ሲባዛ 10 ናይን ቮልት ይሆናል አሁን ቅድም እንዳል ነው ደን ማለት ቻርጅ ታይምስ ፖቴንሻል ነው ቻርጅ ደግሞ በእኛ ኬዝ ከኢንፊኒቲ የምናመጣት እቺ ፖዚቲቭ ቻርጅ ኪው ማለት ነው ቺም ፖዘቲቭ ኪ ነች ማለት ነው እዚህ ፎርሙላ ምን እንጠቀመው የሷ ተሰጥቶናል 0.25 ማይክሮ ናኖ ኮሎምብ ነው ሶ ፎርሙላው ሲንከት ፖቴንሻል ደግሞ ማለት የሁለቱ ቪ 1 እና ቪቱ ድምር ነው ሶ ቻርጅ ደግሞ ፋይቭ ናኖ ኮሎም ማለት ቴንዘ ፓወር ኦፍ ማይነስ ናይን ኮሎምብ ሲባዛ የሁለቱ ፖቴንሻሎች ድምር እሱም ቪቱ 18 ሲባዛ ቴንረስቱ ናይን ቮልት ነው ቪዋን ደግሞ 18 ሲባዛ ቴንዘ ፓወር ቮልት ነው የሁለቱ ድምር 36 ሲባዛ ቴንዘ ፓወር ናይን ቮልት ይሆናል ማለት ነው እዚህ እዚህ ጋር ክብሪ ጋላምጣ ቮልቱ የሁለቱ ድምር 36 ቴንልስቱ ናይን ቮልት ነው ማይነስ ናይን በፕላስ ናይን ይጠፋል ለዚህ 36 ባዛ 0 0.25 ሲባዛ 36 ስንት ይሆናል ማለት ነው ल मालसोल नाइनली मन सचिन जोल माल सवनी के इंटरनल रेजिस्टेंस आर विच इज इक्वल टू जीरो पॉइंट फाइव ओ एंड एंड एम एफ एफ इक्वल टू वन पॉइंट फाइव वोल्ट

ከረንት ደግሞ ፍሎ ያደርጋል እና ኤክስተርናል ሬዚስታንስ አርም አለው እና አጠቃላይ ባትሪው ዲስፕሌት የሚያደርገው ፓወር ስንት ይሆናል ነው ፓወር ማለት አጠቃላይ ፓወር ማለት ፎርሙላው ኤሌክትሮሞቲቭ ፎርስ ታይምስ አይ ነው ከረንት ማለት ነው ስለዚህ ኤሌክትሮሞቲቭ ፎርስ ተሰጥቶናል አሁን የሌለን ከረንት ስለሆነ ከረንትን ማግኘት አለብን ማለት ነው በሌላ አባባል ደግሞ በዚህ ሰርኪቲ ውስጥ ፍሎ የሚያደረግ ቮልቴጅ ድምር ከኤሌክትሮሞቲቭ ፎርስ ጋር እኩል ነው ይህ ማለት ኤሌክትሮሞቲቭ ፎርስ ኢዝ ኢኳል ቱ እዚች በእያንዳንዱ እንደምታውቁት ቮልቴጅ በእያንዳንዱ ሬዚስተር ላይ ድሮፕ ያደርጋል። so በዛ ሬዚስተር ላይ ድሮፕ የሚያደርገው ቮልቴጅ ደግሞ ማለት በዛ ሬዚስተሩ የሚያልፈው ከረንት ሲባዛ ሪዚስተር ስለሆነ አይ አር ሲደመር እዚህ ጋር ድሮፕ የሚያደርገው ቮልቴጅ ሲደመር እዚህ ጋር ድሮፕ የሚያደርገው እዚህ ድሮፕ ቮልቴጅ ደግሞ አይ ታይምስ ትልቁ አር ማለት ሶ አድር ይሆናል በዚህ መሰረት ኤሌክትሮሞቲቭ ፎርስ አየንቱ አር ፕላስ ስል ፕላስ ካፒታል አር ሶ ከረንትን ብቻ ለማስቀረጥ ኦበር አር ፕላስር ኦበር እርጋን ፋይናሊ ከረንት ዚኳልቱ ሞቲቭ ፎርስ ዲቫይድድ ባይ ስል አር ፕላስ ካፒታል አር ይሆናል። የፓወር ፎርሙላ እንዴ ነው ብለናል ኤሌክትሮሞቲቭ ፎርስ ታይምስ ከረንት ነው ብለናል ለዚህ ከረንት ቦታ ይህን ስናስገባ ፓወር ኢዝ ኢኳል ቱ ኤሌክትሮሞቲቭ ፎርስ ታይምስ ኤሌክትሮሞቲቭ ፎርስ ዲቫይድድ ባይ አር ፕላስ አር ይሆናል ሶ ፋይናሊ የፓወር ፎርሙላ ምን ይሆናል ማለት ነው ፓወር ዚኳልቱ ኢኳል ቱ ኤሌክትሮሞቲቭ ስኬር ዲቫይድድ ባይ አር ፕላስ ካፒታል አር ኤሌክትሮሞቲቭ ጊቨን ተሰጥቶናል እሱም አምስት ቮልት ነው 15 ስኩዌር ሲካፈል አር ደግሞ 0.5 ኦሆም ሲደመር ይሄ አንድ ነው እና ነው የሆል ጀነራል ፋይናሌ ፓወሩ አምስት ዋት ይሆናል ማለት ነው። እዚ ብላንኩ ላይ ምን ሞላ 15 ዋት ነው ማለት ነው። ስምንተኛ ጥያቄ ዘ ከረንት ኢን ፕራይመሪ ኮይል ዲክሪዝ አዝ ዘ ቫሪያብል ሬዚስታንስ ኢዝ ኢንክሪዝድ ቱ ዘ ከረንት ኢን ፕራይመሪ ኮይል ዘ ከረንት ኢን ኮይል ኢዝ እንዘ ሴም ኦሮኦፖዚት ዳሬክሽን ጋር እዚ በለምዚ ስሎ መሰረት ነው ወይ ጥያቀ የምንሰራው ፕራይሜሪ ኮይል ላይ ያለው ከረንት ድክሪዝ አረገ ማለት ማግኔቲክ ፊልድ ስትሬንግዙ ድክሪዝ ያደረጋል ያ ማለት ደግሞ ማግኔቲክ ፍላክሱም ድክሪዝ ያደረጋል ማለት ነው ሶ በፕራይሜሪ ላይ ያለው ማግኔቲ ፍላግስ ድክሪዝ የሚያደረግ ከሆነ ሰኮንደሪ ኮይል ላይ ያለው ማግኔቲክ ፍላግስ ኢንክሪዝ መሆን አለበት ምክንያቱም ማግኔቲክ ሌንዚ ስሎ መሰረት አንድ ኢንዲስድ ከረንት ወይም በአንድ ከረንት ቼንጅ የሚፈጠረው ሌላው ከረንት ዳይሬክሽኑ ወደት ነው ነው የሚለን ማግኔቲክ ፍላክሱን ኮንስታንት አድርጎ ወደ መጠበቅ ዳይሬክሽን ነው ነው የሚለ ስለዚህ ፕራይሜሪ ኮይል ላይ ያለው ማግኔቲክ ፍላክስ ዲክሪዝ የሚያደረግ ከሆነ ሰከንደሪ ኮይል ላይ ያለው ኢንክሪዝ መሆን አለበት ስለዚህ ዲክሪዝንግ እና ኢንክሪዚንግ ተደማምሮ ኮንስታንት ኢፌክት እንዲኖረው ማለት ነው ሶ ከረንቱ ዲክሪዝ የሚያደረግ ከሆነ ተመሳሳይ ዳይሬክሽን ላይ ነው መሆን ያለበት ማለት ነው ስለዚህ ሰከንደሪ ኮይል ላይ ያለው ከረንት ዘ ሴም ዳይሬክሽን ይሆናል ምክንያቱም ዲክሪዝ ስለሚል ማለት ነው ኢንክሪዝ ብል ኦፖዚት ዳይሬክሽን ይሆናል የከንድሪል ኮይል ላይ የሚፈጠረው ሰው ዲክሪዝ ስለሚል ተመሳሳይ ዳይሬክሽን ነው የሚሆነው ማለት ነው ስለዚህ መልሳችን ኢን ሴም ዳይሬክሽን ነው ማለት ነው ዘጠነኛ ጥያቄ አን ኤሌክትሮን ኢዝ ሙቪንግ አት ቴን ታይምስ ቴን ኦፍ ሜትር ፐር ሰከንድ ኢን ዘ ዋይ ዳይሬክሽን ኢን ዩኒፎርም ማግኔቲክ ፊልድ ኦፍ ቱ ቴስላ ዳይሬክትድ ኢን ዘ ዳይክሽን ዳይሬክሽን the direction of the magnetic force on the electron is direction of the magnitude of the magnetic force on the electron is لذي يتطيق نو يه magnetic force in direction in the magnitude نو مالت نو given نو چالون مجمرا given speed آل نمو يه velocity مالت انجرال لن direction سلال لو velocity is equal to 10 times 10 to the power of 5 meter per second per second in the positive y direction nomilo ehe malat unit vector mm. j no y mikelato positive unit vector j no positive y direction malat no magnetic field demo to tesla in za positive z direction is a mid unit vector k in the gamma len ኤሌክትሮን ነው የሚለው ስለዚህ ቻርጁ ደግሞ ኪው ኪው ዝ ማይነስ ዋን የኤሌክትሮን ቻርጅ እንግዲህ ማይነስ ዋን ፖንት ሲክስ ታይምስ ቴንርስ ናይንቲን እንደሆነ ይታወቃል ሶ በእነዚህ ጊቫኖች መሰረት ማግኔቲክ ፎርስን ዳይሬክሽኑን እና ማግኔቱዱ እንፈልጋለን ማለት ነው የማግኔቲክ ፎርስ ፎርሙላ እንደሚታወቁት ማግኔቲክ ፎርስ ዚኳልቱ ቻርጅ ኪው ታይምስ ቬሎሲቲ ክሮስ ማግኔቲክ ፊልድ ነው መጀመሪያ የተጠየቅ ነው ዳይሬክሽን ስለሆነ አሁን ዳይሬክሽኖችን ብቻ እናባለ ቻርጅ ኪ ቫሊዩ ይሄ አንድ ነጥብ ስድስት ባዛ ቴንዘ ፓወር ኦፍ ማይነስ ናይን ንወስድ ብቻ እንውሰድ ቻርጅ ኪ ቦታ ነጌቲቭ ዋን ብቻ እንውሰድ ኔጌቲቭ ኢንቱ ቪ ደግሞ ዳይሬክሽኗ ጄ ነው ለዚህ ጄ ክሮስ ማግኔቲክ ፊልድ ደግሞ ኬ ነው ሶ ጄ ኬ እንደዚህ አይነት ቨክተሮችን ክሮስ ስናደርግ የሆነች ሲምፕል ትሪክ አለች ልታውቋት ትችላላችሁ ምናልባት እንደዚህ መጀመሪያ ዩኒት ቨክተሮችን እንደዚህ እናስቀምጣለን አይ ጄ ኬ እንላለን ከዛ ወደዚህ ዳይሬክሽን ፖዘቲቭ ነው ወደዚህ ከመጣን ደግሞ ነጌቲቭ በሌላ አባባል ካውንተር ክሎክዋይስ ፖዘቲቭ ነው ክሎክዋይስ ኔጌቲቭ ነው ይህ ማለት አይ ክሮስ ጄ ፖዘቲቭ ኬን ይሰጣል ጄ ክሮስ ኬ ደግሞ ፖዘቲቭ አይን ይሰጣል ስለዚህ በዚህ መሰረት ጄ ክሮስ ኬ ፖዘቲቭ አይን ነው የሚሰጠን ሶ በዚህ መሰረት ዚጋን ነጌቲቭ ኔጌቲቭ አለን ብራኬት ውስጥ አለን ማግኔቲክ ፎርሱ ዳይሬክሽን ማይነስ አይ ነው ማለት ነው ማይነስ አይ ማለት ደግሞ ምን ማለት ነው ኔጌቲቭ ኤክስ ዳይሬክሽን ላይ ነው ስለዚህ የፎርሱ ዳይሬክሽን ኔጌቲቭ ኤክስ ዳይሬክሽን ላይ ይሆናል ማግኒቱዱ ያው ቁጥሮችን ማባዛት ነው በፎርሙላው መሰረት የማግኔቲክ ፎርስ ማለት ኪው ቪ ቢክሮስ ክሮስ ፕሮዳክቱን እንግዲህ ለእንትኑ ከተጠቀም ማግኒቱድ ማለት እንደሚታወቁት ቁጥር ማለት ነው ስለዚህ እነዚህን ሶስቶች በማባዛት ቻርጅ ሲባዛ ቬሎሲቲ ሲባዛ ማግኔቲ ፊልድ ሲባዛ አርጋ ማግኔቲዱ ማግኘት ይችላል ስለዚህ ማግኔቲዱ ማለት ደግሞ ማግኔቲዱ ኦፍ ማግኔቲክ ፎርስ ኢዝ ኢኳል ቱ ቪ ቢ ነው ኪው ደግሞ የማግኔቲዱ ኦፍ ኪዩ አንድ ነጥብ ስድስት ይባዛል ቴን ናይንቲ ተሰጥቷል ማይነስ ናይንቲ ኮሎምብ ሲባዛ ስፒድ ቴንዘ ፓወር ኦፍ ሲክስ ማለት ይችላለች የተሰጠውን ግበን ሪአሬንጅ በማድረግ ሲባዛ ሁለት ቴስላ አለ ሲነዚህን ቁጥሮች አጠቃላይ ሲጨርሱ የሚመጣው ቫሊዩ እርሱ ማግኒቱድ ይሄ ይሆናል ማለት ነው የሁለተኛው ላይ የሚሞላው መልስ ማለት ሁለተኛው መልስ ይሆናል አስረኛ እና የሾርት አንሰሩ መጨረሻ ጥያቄ ማግኒት ሄልድ ስቴሽነሪ ኒር ኮይል ኢንዲስ ከረንት ይላል ባይዘዌ ይሄ ጥያቄ ኢንኮምፕሊት ይመስለኛል ምክንያቱም አንድ ከረንት እንዲውስ ለማድረግ አትሊስት ማግኔቱ ወይም ኮይሉ ኮይል እንግዲህ የኤሌክትሪክ ሽቦ ነው ስለዚህ የሆነ ኤሌክትሪክ ሺቦ ዚጋ አለ እንበልና ማግኔት አለ ዚጋ ማግኔት ብኖረ በአንድ ኮይል አቅራቢያ የተቀመጠ ማግኔት ከረንት እንዲሁስ ያደረጋል ነው የሚለ ጥያቄው ማግኔቱ ስቴሽነሪ ሆኖ ይሄ ኮይል ሙቭ የሚያደረግ ከሆነ ይሄ ትሩ ይሆናል ነገር ግን ኮይሉ ስቴሽነሪ ነው ብሎ የሚገልጽ ስቴትመንት እዚህ ውስጥ ብኖር ኖሮ ፎልስ ነው የሚሆነው ምክንያቱም ስቴሽነሪ ማግኔቱም ኮይሉም ስቴሽነሪ ከሆነ ምንም አይነት ከረንት እንዲዩስ ያደረግም ማለት ነው የማግኔት ሄልት ስቴሽነሪ ኮይል ኢንዲስስ ክረንት የሚለው ጥያቄ ኢንኮምፕሊት ነው የሚሆነው ምክንያቱም ኮይሉ ሙቭ የሚያደረግ ከሆነ ኢቨን ማግኔቱ ተቀምጦ ወይም ስቴሽነሪ ሆኖ ይሄ ኤሌክትሪክ ሽቦ ብናንቀሳቀስ በማግኔቱ አቅራቢያ ማለት ነው ምን ያደረጋል ማለት ነው ክረንት ኢንዲዩስ ማድረግ ይችላል ስለዚ ህ ፎርስ ነው ወይምነት ነው ማለት አይቻልም ዚ ስቴሽነሪ ኮይል ን ስቴሽነሪ ማግኔት ኖት ፕሮዲውስ ኤሌክትሪክ ከረንት ስለዚህ ኤሌክትሪክ ከረንት ኢንዱስ ለመደረግ ከሁለቱ አንዱ አትሊስት ቢያንስ ከሁለቱ አንዱ ወይ ኮይል ወይ ማግኔቱ መንቀሳቀስ አለበት ነገር ግን እዚጋር የሚለን ማግኔቱ ብቻ ስቴሽነሪ ቢሆን ነው ማግኔት ነው ስሽነሪ ስቴሽነሪ ኮይል ቢል ፎልስ ይሆን ነበር ሙቪንግ ከረንት ወይም ሙቪንግ ኮይል ብል ደግሞ ስቴሽነሪ ማግኔት እና ሙቪንግ ኮይል ብል ደግሞ ትሩ ይሆን ነበር አሁን ምንም ማለት አንችልም ማለት ነው ለዚህ ጥያቄ ውድ ቤተሰቦቻችን የዛሬው ቪዲዮ ይህንን ይመስል ነበር በቀጣይ ቪዲዮ እስክንገናኝ በያላችሁበት መልካም ጊዜ እንዲሆንላችው እመኛለው ባይ ባይ